ነው አብይም ፕራንክ እናደርገዋለን እንጠራውና ጭራሽ ያላሰበውን ጥያቄ ነው የምንጠይቀው አብይ እንትን እየቀረስኩ ነው ምን እየቀረስኩ እና ቆይ ነው ወደ ጠጋ ብላ እንድትታይ እሺ ቪዲዮ እየቀረስኩ ነው ለዩቲዩብ ቪዲዮ እየቀረስኩ ነው ድምጽ እንዲሰማ አንዳንድ የምታወራው ነገር ካለ እሺ እንድትናገር እሺ እሺ ነው ለዩቲዩብ ቪዲዮ እየሰራው ነው እሺ ከዛ ማለት ነው ምን ያህል ጥሩ ሰው እንደሆንክ ለመናገር ስለፈለኩ ምን የምሬን እኮ እሺ ለምሳሌ አይ ባልጠበኩበት ሰዓት ነው እዛ ጋር እኮ ባልጠበቅበት ሰዓት ነው እና ማለት ነው ዛሬ ምን ያህል ጥሩ ሰው እንደሆንክ ለመናገር ፈልጌ ነው የዩቲዩብ ቤተሰቦቻችን እሱ ታውቁታላችሁ ባለቤቴ ነው ግን እስከ ዛሬ የደበቅኳችሁን ነገር ነው የምነግራችሁ ነግራችሁ አላውቅም ስለሱ እንደዚህ አይነት ነገር ዛሬ ግን እውነቱን ለመናገር ነው የመጣሁት እሱ እንደምታውቁ ጥሩ ሰው እንዳይመስላችሁ እንዲህ እንደምታውቁ ጥሩ ሰው እንዳይመስላችሁ ያስርበኛል ያስጠማኛል ይደበድበኛል ቆይ ልጨርስ እሺ እንደዚህ ይደበድበኛል ጠዋት ይደበድበኛል ማታ ይደበድበኛል በቃ ሁሌ በጣም ሁሌ እንደደበደበኝ ነው ማለት ነው ምን ይሆንሽ ነው እና ቆይ አታቋርጠኝ ጨርስ አታቋርጠኝ ለምን ይታወቅሻል ያረክሻለሽ እና ቪዲዮውን ቀረጽ ብለሽ ጠርተሽኝ እንደዚህ ያልሽ እንዴ አታቋርጠኝ እየተቀረጽን እኮ ነው እኮ ገባኝ እኔ በሌላ ነገር መስሎኝ ነው ይኸው እንደዚህ ነው የሚቆጣኝ መናገር አልችልም እንደዚህ ይቆጣኛል ይኮሳተራል ይሁት በጣም የሚኮሳተርብኝ እንደዚህ አስፈኝቶ ይረግጠኛል ያስላል አታስል ስለ ያስላል አንቺ ምን እየቀለድሽ ነው ያለሽ እና በእንደዚህ አይነት ሁኔታ ውስጥ ነው ያለሁት ትዳር እንደምታዩት ጥሩ በጣም በቃ እንደዚህ ምን እያደረግሽ ያለሽ አንቺ ማለትም እንደ ሲሪየስ እየቀረሽ ነው እንዴ እንደዚህ ጮብኛል አያችሁ እኔ እማኝ እንድትሆኙኝ ነው እማኝ እንድትሆኑ እኔ በቅቶኛል በቃ ግልጹን ለመናገር ስለፈለኩ ከዛ በኋላ የመጣው ይምጣ በቃ እኔ ልጆች ራሱ የወለድኩት አስገድዶኝ ነው ኧረ በስላሴ አስገድዶኝ ነው ልጆች ራሱ የወለድኩት ማለት አሁን እንደዚህ ስትይ ማለት ነው ስለማከብርሽ ነው ቁጭ ያልኩት እንጂ ጥዬ ነበር የምሄደው አያችሁ አይደል ጠጋ በል ደግሞ ለሰዎች እንድታይ ና ጠጋ በል ለምን ነው እዛ ረቀም የምትቀመጠው ጠጋ በልና በል ይሄው ተቀመጥኩ እኮ ንገራቸው ውሸት ከሆነ ንገራቸው አይናቸውን እያያል ምንድን ነው የምትለው ነገር ራሴ ግራ ገብቶኛል እኮ ምንድን ነው ምን እያየ ምን ልናገር አደበድበኝም አታስርበኝም አታስጠማኝም ምሳቃ ይዤ ልሄድ ምሳቃዬን ፈትፍቼ ተቀብሎኝ ምሳቃውን ይደፋዋል በስመ አብ ቤቲንግ በዛውን እየኖርን ባለው ዓለም ነው ወይስ በሚቀጥለው ዓለም ነው ምን እያደረግሽ ነው እያወራሽ ያለሽ አሁን እየኖርንበት ባለው ዓለም እኔችን የመጣው የገረፍ ምሳቃ እየደፋው እያስራብኩሽ ምልሽ ጆክ ነው እያደረግሽ ያለሽ ወይስ ሲሪየስ ነው ምናምን ማለት ግራ ገብቶኛል ማለትም ስላከበርኩሽ እኮ የሆነ ቪዲዮ አለ የምንቀረጸው እና ስላልሽኝ እኮ ነው ይሄን እየተቀረጸ ነው ስራ ቆርጠን ብትመጣ በየነታው እኮ ነው ትደበድበኛለህ ታስርበኛለህ ታስጠማኛለህ አንቺ እየቀለድሽ ነው ወይስ እውነትሽ ነው ያው ሊደበድበኝ ነው በኢየሱስ ስም አረ ወደዛ ሂጂ በእናትሽ እንዴ ያው ሊደበድበኝ ነው ምን እያደረግሽ ነው አንቺ? ምን መልዕክት እያስተላለፍሽ ነው? ይሄ ልጅ በትወይ ትለኛለች እንዴ?
ወይስ ዱላ ስለሌለ ዱላ ናፈቀሽ እንጂ የሌለ ነገር እኮ ነው የሚያምርሽ እንዴ ምን አማረሽ ዱላ ማረሽ እንዴ አውቄ ነው እንዴ ምን ይሻል ግራ ገብቶኝ እኮ ነው ገብቶሽ እና ቪዲዮ ምናምን ብለሽ እንደገና መተሽ እንደዚህ ስትሆኚ በስማ ያ ልቤ ልትወጣ